ተስፋ የሚያስቆርጥ ነው። አገራችን ወዴት እየሄደች እንደሆነ የማይታወቅ ነው። መኖር እዚህ ሀገር መኖር ራሱ የሚያስጠላ ነው። ሰላም ውድ የሳሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበርልኝ። ዛሬ እስኪ ከኢሚግሬሽን አካባቢ የሚሰሙ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ኢሚግሬሽን ብዙ የሚለን ነገር አለ ከኢሚግሬሽን ባለፈ ደግሞ አንዳንድ ግለሰቦች እዛ አካባቢ ስፔሻሊ በር አካባቢ የሚደርስባቸውን እንግልት በተለያየ መንገድ እየገለጹ ይገኛሉ። ኢሚግሬሽን ምንድን ነው እያለን ያለው እንዲሁም ደግሞ ምንድን ነው ግለሰቦች ጋር እየደረሰ ያለው እንግልት ምን ይመስላል የሚለውን ነገር አብረን የምንመለከት ይሆናል። ከዛ በፊት ግን እስኪ ኢሚግሬሽን ምን አይነት ሁኔታ ላይ እንዳለ የጻፈውን ነገር ላንብብላችሁና ከዛን ጀምር። ከዛ በመቀጠል ደግሞ እህታችን ስለደረሰባት ነገር በአጭሩ የምትነግረን ይሆናል። አብረን እንከታተል። እስኪ ኢሚግሬሽን ምን ይላል? መጀመሪያ ኢሚግሬሽን ላይ ምንድን ነው የሆነ ያለው፣ ምን እየተደረገ ነው የሚለውን ነገር ከኢሚግሬሽን በፔጃቸው ላይ ያነበብኩትን ነገር ልንገራችሁ። ለተከበራችሁ ደንበኞቻችን የፓስፖርት አቅርቦት ላይ ያሉ መዘግየቶችን እንረዳለን። ይህ ለሚፈጥረውም ቅሬታ ከልብ ይቅርታ እንጠይቃለን። ተቋማችን ይህንን በፍጥነት ለመፍታት ከኋላ ጀምረን ያልተመለሱ የፓስፖርት ጥያቄዎችን በመገምገምና ምላሽ በመስጠት ያለመታከት ከ24 ሰዓት እየሰራን እንገኛለን ይለናል። ይህ እንግዲህ ከኢሚግሬሽን ቢሮ የተጻፈ ነው። በፔጃቸው ላይ የተለጠፈ ወይም ፖስት የተደረገ ነው ያነበብኩላችሁ። ኦኬ፣ ሊሆን ይችላል ለጥረት የተደረገ ሊሆን ይችላል። እሱንም የሚያውቁት እንግዲህ ውስጥ ያሉ ሰዎች ናቸው። ውጭ ያለው ሰው ምን አይነት ሪያክሽን አለው? እንደምታውቁት በጣም አብዛኛው ሰው ይህንን የፓስፖርት ጉዳይ በጣም ሴንስቲቭ ጉዳይ ሆኖበታል። መፍትሄ እንደሌለውና ችግር እንዳለበት ሙስና በጣም የተስፋፋበት ቦታ እንደሆነ ነው የሚያወራው። በቅርቡ ደግሞ ከኢሚግሬሽን የምንሰማው ነገር ጥሩ ነው። ኦፍኮርስ የምንሰማው ነገር ለማስተካከል፣ ለመለወጥ፣ ሪፎርም ለመስራት እንዲሁም ደግሞ በሙስናው ምክንያት ደግሞ የታሰሩ ሰዎች እንዳሉ ሰምተናል። ጥሩ ነው። እስኪ አንድ እህታችን በቅርቡ ቪዲዮ ላይ ወጥታ ያለቀቀችው ነገር አለ፣ ፖስት ያደረገችው እሱን ነገር እየሰማን እስኪ በሂደት ዲስከስ እያደረግን የምንቀጥል ይሆናል። ምንድን ነው እየሆነ ያለው የሚለውን አብረን የምንከታተል ይሆናል። ቪዲዮ እንሂድ እስኪ። ዛሬ ገጠመኝ ልንገራችሁ። ፓስፖርት ውሰጂ የሚል ሜሴጅ ከፖስታ ቤት ሄደሽ ውሰጂ የሚል ሜሴጅ ደርሶኝ እሱን ለመቀበል ከስራ ወጥቼ 9 ሰዓት ላይ ወደ ፖስታ ቤት ሄድኩ ማለት ነው። ፖስታ ቤት ሲሄድ አቁመናል፣ ከዚህ መላክ ከዚህ መስጠት ፓስፖርት ከዚህ መስጠት አቁመናል። ስለዚህ ፓስፖርትሽን መጠየቅ የምትችው ኢሚግሬሽን ሄደሽ ነው። የት እንደሚታወቀው ያው በ7876 እንደሚጻፍልን ቴክስት እንደሚጻፍልን ይታወቃል። በ7876 ደግሞ የሚጽፉልን አድራሻ አለ ሰው በእሱ አድራሻ መሰረት ፓስፖርታችንን ለመውሰድ የምንሄድ ይሆናል ማለት ነው። ከረንትሊ አሁን በቅርቡ አዲስ ለውጥ አድርገዋል። እሱም ደግሞ እንደምታውቁት በሁለት ቦታዎች ነበረ ይህ አገልግሎት ሲሰጥ የነበረው። አንደኛው በዋና ኦፊሱ፣ በዋና ቢሮ እዛው ኢሚግሬሽን፣ ሁለተኛው ደግሞ ፒያሳ ላይ ባለው የኢሚግሬሽን ቢሮ እነዚህ ሰርቪሶች ይሰጡ ነበረ። ፓስፖርታችንን ማግኘት እንችል ነበር። አሁን ግን በአዲስ መልክ ሌላ ቦታ ላይ ጀምረዋል። እስኪ ምን ገጠማት የሚለውን አብረን እንከታተል። ኢሚግሬሽን ኦልሬዲ እዚህ ፖስታ ቤት ፊት ለፊት ያለው ኢሚግሬሽን ማለት ነው። ኦኬ ያልኩኝ እዛ ሄድኩኝ። እዛ ሲሄድ ያየሁትኝ ነገር ኢስ ጀስት አቢዩዝ ነው። በቃ አቢዩዝ፣ እንዴት ኤክስፕሌን ማድረግ እንዳለብኝ ራሱ አላውቅም። በዚህ ኤክስቴንት አዲስ አበባ ከተማ ውስጥ እንደዚህ አይነት አቢዩዝ እንዳለ ማየት በጣም ቶርቸሪንግ ነው። በነገራችን ላይ ከዚህ በፊት ሰርቼ የነበረውን ቪዲዮ ተመልክታችሁት ከሆነ አንዴ እኔም ፓስፖርቴን ለመውሰድ በሄድኩ ጊዜ አንድ ቀን አልፎኝ ነበረ። ከቀጠሮ ቀን አንድ ቀን አልፎ ነበር እና ከዚህ በፊት በሰራሁት ቪዲዮ በር ላይ የገጠመኝ እንግልት ቀላል የሚባል አይደለም። እጅግ በጣም ደንግጫለሁ፣ በጣም አስደንግጦኛል። ምክንያቱም መጠየቅ ነው የፈለግኩት። ላይክ አንድ ቀን ነው ያለፈው። የሰው ልጅ ነኝ፣ የሚገጥመን ነገር አለ። ይህንን በፊት ከዚህ በፊት በለቀኩት ቪዲዮ በደንብ አስረድቻለሁ፣ ብዙዎቻችሁም ተመልክታችሁታል ብዬ አስባለሁ። እና በጣም በር ላይ የሚደርሰው እንግልት አንዳንዴ በጣም የሚያሳዝን ነው። ማለት ጥያቄ ሊጠይቅ ሰርቪስ ለማግኘት የሄደ ሰው በዛ ልክ ትሪት መደረግ አለበት ብዬ አላስብም እኔ ፐርሰናሊ። አይ ቲንክ ተመሳሳይ ነገር ይመስለኛል የገጠማት። እስኪ አብረን እንከታተለው፣ መጨረሻውን እንስማ።
በጣም ተስፋ የሚያስቆርጥ ነው። አገራችን ወዴት እየሄደች እንደሆነ የማይታወቅ ነው። መኖር እዚህ ሀገር መኖር ራሱ የሚያስጠላ ነው የሆነው። ህዝብ እዛ ጋር በጣም መጠየቅ የሚፈልግ ህዝብ፣ ብዙ ህዝብ ተኮልኩሏል። መረጃ ዴስኩ ምንም የሚሰራው ነገር የለም። በማይክሮፎን ያወራል፣ በሁለት ቋንቋ ያወራል። እንደዚህ እንደዚህ የሆነ እዛ ሄዳችሁ ውሰዱ፣ እንደዛ የሆነ የሆነ እዛ ሄዳችሁ ውሰዱ። ከዛ ጎተራ ያለ ጎተራ ማሳለጫ ያለ ኢሚግሬሽን ሄዳችሁ ሜሴጅ ደርሷችሁ በቀናችሁ ያመለጣችሁም ሆነ ደግሞ ሮንግ ፕሌስ ላይ ውሰዱ ተብላችሁ የተጠራችሁ ሰዎች ሄዳችሁ ጎተራ ማሳለጫ ውሰዱ እያለ እዚህ ጋር እንደጠቀሰችው ሌላኛው የአሁን ኢሚግሬሽን በአዲስ ቢሮ የጀመረበት ቦታ ወደ ጎተራ አካባቢ ነው። ጎተራ አካባቢ አዲስ ቦታ ነው ማለት ነው፣ ላይክ ፓስፖርታችንን የምንወስድበት ሌላኛው ሶስተኛ ብራንች ማለት ነው። ስለዚህ እንደምትሰሙት እዛ ቦታ ላይ ነው። እጅግ በጣም ፖፑሌተር ነው፣ በጣም ብዙ ሰው አለ፣ በጣም ብዙ ሰው ነው ያለው። ስለዚህ በዛ ምክንያት በማይክራፎን ነው ሰዎች መልእክት የሚነገራቸው፣ በማይክራፎን ነው የሚነገራቸው። እንግዲህ ኢማጂን ማድረግ ትችላላችሁ፣ በማይክራፎን እስከመነገር የሚያደርስ የሰው ብዛት ነው ያለው። አይ ነው አናውንስ ያደርጋል። ኦኬ፣ ጎተራ ማሳለጫ ግን ምኑ ጋ ነው የሚለውን ነገር በድፍኑ ስለሆነ እያወራ ያለው ለመጠየቅ ጠጋ አልኩኝ ማለት ነው። እኔ ፐርሰናሊ ላይክ ቦታው አዲስ ከሆነ ቦታውን ስፔሲፊካሊ እዚህ ቦታ ብሎ መናገር አለበት ባይ ነኝ፣ ፐርሰናሊ ማለት ነው። ያው እሷም የእሷም ስሜት ተመሳሳይ ይመስለኛል። እና ሰው ደግሞ ግራ ይገባዋል አይደለም። ጎተራ ኢሚግሬሽን በጣም ብሶ ጠይቆ ነው የመጣው፣ በጣም ብሶ ጠይቆ ነው የሚሄደው። ኮንፊውዥን አለ በጣም በቃ፣ ሰው ግራ ነው የገባው፣ ግራ ገብቶታል። ላይክ ኤግዛክትሊ የት እንደሚቀጠር አንዳንዴ ግራ ይገባዋል፣ ቦታውን አያውቅም። እኔ በብዙ ቴክስቶች ደርሰውኛል፣ ይሄ ማለት የት ጋ ነው፣ ይሄ ማለት የት ጋ ነው የሚሉ ቴክስቶች ደርሰውኛል። ይሄ በጣም ጥያቄ የሆነበት ነው። ሰው ደግሞ ቀለል ያለ ነገር ለሰው መልእክት ማስተላለፍ ይቻላል፣ አቅጣጫን በትክክል መግለጽ እኮ ይቻላል አይደል እንዴ? በቀናነት ማገልገል ከቻልን በቀላሉ ሰዎች የት ቦታ ሄደው እንዴት ማግኘት እንደሚችሉ የሰውን ህይወት በዛ ልክ ማቅለል እንችላለን። ሰው ግራ ይገባዋል፣ ይጠይቃል። ማለት ከማን የህግ ማስከበር ስራ ምንድን ነው እንዴ? እኔ የትም ዓለም ላይ ራሊ የሚያክል ነገር ወይም የሽብር ሰልፍ እንኳን ወጥተው ሰዎች ፖሊሶችና የአገር መከላከያዎች ህዝቡን አይደበድቡም። ራሳቸውን ነው ፕሮቴክት የሚያደርጉት ከሚወረወርባቸው ድንጋይ፣ ከሚወረወርባቸው የትኛውም ነገር ሰልፍ ዲፌንስ ነው የሚያደርጉት እንጂ ህዝቡን አይደበድቡም፣ ህዝቡን አያጠቁም። ሰልፍን እንኳን ለመበተን በህገ መንግስታችንም በግልጽ የተጠቀሰ ይመስለኛል። መጠቀም የሚቻለው አስለቃሽ ጭስ ነው፣ እሱም ረብሻ ያለበት አይነት ሰልፍ ከሆነ ነው እንጂ ሰላማዊ ሰልፍን እንኳን አይወክም። እዚህ ጋር ያለው ህዝብ ደግሞ ሰላማዊ ሰልፍ ይወጣል። በጣም በሚገርም ሁኔታ አንድ እኔ የተባልኩትን ነገር ልንገራችሁ እና ላይክ መጠየቅ ነው የፈለግኩት። አጠጋ ብዬ ፌዴራል ፖሊሱን ለመጠየቅ ነበር የሞከርኩት እና ላይክ እዛ ጋር ሰርቪስ አገልግሎት ልናገኝልን እዛ ጋር ሊያገለግሉ ነው እዛ ጋር ይቆሙት አይደል? ሰው ጠጋ ብዬ ለመጠየቅ ስሞክር ሳሳየው ከዚህ በኋላ ጠገቤ እንዳደርስ ነው ያለኝ እና አለበለዚያ ሌላ ነገር ይከተልሃል ነው ያለኝ ማለት ነው። ኢማጂን ማለት እኔ ክሊርሊ ለማስረዳት እንዲረዳኝ ላይክ ነገሮችን አስረድቸው ተረድቶኝ እና ደግሞ ላይክ ከዚህ በፊት ባለው ቪዲዮ በትክክል ገልጨዋለሁ ኦፍኮርስ ነገር ግን እዛ ጋር ቢያንስ አዳምጦ በትክክል እንዲህ ነው ብሎ ከማብራራት ይልቅ አጠገቤ እንዳላይክ ከዚህ አካባቢ ማየት አልፈልግም፣ ራቅበል፣ ድጋሜ እንዳትመለስ፣ እንዳላይክ ምናምን ይሄን አይነት መልስ መስጠት አግባብ ነው ባይ አይደለሁም። ላይክ እኔ በዛ ልክ ነበር የገጠመኝ እና ሌላ ነገር ይከተላል መገመት ቀላል ነው። ላይክ ሰርቪስ አገልግሎት ሊያገኝ የሄደን ሰው ወደ ሌላ ፊዚካል የሆነ ነገር መቀየር አስፈላጊ ነው ብዬ አላስብም። አይዶን ነው ችግሩ መጀመሪያ የመነጨው ከዛ ነው። ከዛ ችግሩን ወደ ሰው ወደ አገልግሎት ተጠቃሚው ፎርዋርድ ማድረግ አስፈላጊ ነው ልክ ነውም ባይ አይደለሁም። በር አካባቢ የሚደረገውን ነገር በጥንቃቄ ኢሚግሬሽኖች ልትመለከቱት ይገባል። ሰው እንዴት ነው ትሪት እየተደረገ ያለው የሚለውን ነገር እስኪ መጨረሻውን እንስማው ምን እንደገጠማት። አይደለም ረብሻ ለማድረግ የወጣ አይደለም። እናንተ ራሳችሁ በላካችሁለት ይሄ ለኢሚግሬሽንም ጭምር ይመለከታል። እናንተ ራሳችሁ በላካችሁለት ሜሴጅ አማካኝነት ፓስፖርቱን ክሌም ለማድረግ የሄደ ሰው ነው። ማንም ሰው ስራ ፈቶ እዛ ጋር አይንገላታም። ማንም ሰው ስራ አለ። ሁሉም ደግሞ በያለበት የተከበረ ሰው ነው። ሰው መሆን ባይት ሰልፍ
يتكبر نجار نو زاغا يتسبسبو اهي يادل بزي كزيكو من انكوان human rights يكرنا animal rights يتبالي بالي ما كب درجة كفتن ينقلنا قالي إثيوبيا أست من يتلمذ عندما تأكل لاشو أو نان تأكل لاشو بتكل تأكل لاشو actually من يتلمذ عندما تعلم سلاشو like أقل غلو سرچ أوشو أقل غلو سرچ أوشو بقى they are powerful powerful لاشو منهم يمارك أكمل لاشو so ما ننمسه من دفن لغو يمانجلا هات من دفن لغو يمارك دفن لغو ساعتي موتة دفن لغو ساعتي مقبات تكوت على ريال لاشو ما يمسلم نا like أهون أهون like نورمال يهونه نو كسون مانجلاتات نورمال نو سون دفتر لغو مارك نورمال نو كده تاچون رستوال هلا فين تاچون رستوال سون مانجلاتات نورمال هون الله لايك بتك كل سيرفيس هتو سون كماسة ستيلك سون مانجلاتات النامغلالات نورمال يهونه يمتانو كيفش بتاعو كومن يهونه ما نو أني I don't know بس أصلا شو كهونه يقل درجت النا يمنكست درجت لاي كفتن يا هونا ليجونا ثالي. يقل درجت سات ثلاثة بلو ميسارونه. ميقل درجت كتاري هوني رجيم كذي أقل كيالو. So I know أقوله like in date the customer approach in date أينس approach إن دالن كلايم دمو كارمستريشن مي متى أوردر على كزار مو بتكل بزارك كم دمو سرف كالار ركون مي كتاري نجار على أقوله. So إيهن نجار منجست لا apply مرة لمن دم ما يشل أجا باني. كاتم ما نمسو تتأكل. زاكا سوون لياقل أقل نتكلم تو. مين وراهم دمو بنزا سيرفيس لياقين بهلو سوتش بمي كفرت كبرنا بتلاقي كنزا سوتش بمي متى غنزة بنا مين وراهم ميتة ردر سيكمل زاكا سوون لياقل أقل حزب لياقل أقل نتكلم تو سو بزيلك كنديت ليه عندش عندش على هي تتأيّك إن تون ديت داري لا زاكا وبي لجوان يالش على نيا كسرامت كسران دامت بلايك الجيالو نيا يمنجست درجت لياقل أقل كون مال سرهم I don't like it because personally, of course, بزوج مكان شالو الناس مزار عارف اللي كان مزيكا. لكن الزابو سر رابك جزي. The customer يالله respect كلا نعرفنا. Customer is a king, really works. بتكلي سر. Exceptional ينور على لورونج يقولوا بتوش. نيجي سر راب بتشو أبزاني يشوف بتوش. بتكلي يا customer value يسد. كزار ما تتأيّك إن تيالله بدن. أني ليجوان بمايتشل ملكو نجاروش wrong يهون بات. زعل على قال قلي ثك أمتو سويه. عندما بتو أنتن ما قلتها عندما بتو أنتن ما قلتها عندما بتو يكوت ترى. عندما فلقة بيفهم تشبة المكنيات. لمن الزعل أي ليلا يسوي ولا يسوي إلا. ثمسة سين أشوف. خلاص كذاش حيرارك ثمسة سين. يعني أنت فات كبر لما رجعنا مير رأتنا ميجاقات تنجي. like سووا تنقلاتوال كاستمر تنقلاتوال. so لم درني تنقلاتو ميل تتأيّك إنك سرعتين يولا يلا. إيه مستكاكل على بيت بيني. إن سلجن by the way misunderstand that ترى قن يعني personally بتكل دمو survey ترى كوبت بتكل مفلجون قدي أسبس الميوت أو باشو درجتوش دمال ويا ما مين يا من قسم سرتوش دمال نسون misunderstand ترى قن يعرف الفلجن قالوا هنو مارلو جن exception ناجو أبزانيا وتمسسينا ورونجنا جن تكتوشو بالكام مي بالو سرتشون أكبر ميسر عليك أشون مارلو سرتشون أكبر ميسر like by saruko doesn't matter zaga tetayaqinet yallaw sira sile lelle manan neger gin sirachun akbro customer na akbro yemisaru mekhatun nay sewoch ko lela gudday lemasfetsam lela bota yehidalu yirasutal landande hulle inesu bicha gudday asfetsami yimeslal no arellem nantam gudday litasfetsamu lela bota yehidallachu barasachu ndiyon matfelgutun neger lelo sewoch lay marreg yellebachu aragi fetari lemon memoker yellebachu አፍታቹዋል ባላችሁበት በዛ ቦታ ነው አይጥ በግርጓዳ እንደሚባል አይነት ነገር ማለት ነው ስለዚህ ባላችሁበት ቦታ ፓወርፉል ትሆኑ ይችላልላችሁ ሌሎች ሰዎች ግን ራሳቸው ፓወር ደግሞ ያጎታላችሁ ስለዚህ እናንተ መስተናገድ በመትፈልጉበት ልክ ሰዎችን ብታስተናግዱ መልካም ነው ባይነኝ እኔ የታዘብኩት ነው ስሜታዊ ያደርጋል እህቴን ጨርስ እህቴን ቪዲዮን ጨርስ ለማን እናታቁ እኛ ሀገር እንኳን አቃለሁ የአህዮች ነው ምናምኖች መብት تبلو إني جوتا قاومون ده مسرع كلوي بابيوزية تدرجون وشكم يبزاباتو من يتبالة ليه تلون يسوين لجيم يأكل نجار ليه أنا قلنا تيك أطول متان قوم ما يزوب قوم ما المجب جب مالك من مالتنا الزاوست رجوزي نورال فتنعي نورال أرجع يعني نورالو عندنا ناتو جوتشا شون أزلونا ويهيدوت من البات يعني دول لاس تسنزرون أنت بوليسوتش بس أنا لسه ما توزيش على لاتو ني من ميهون إني عصوص بيقول لا مني متى
لم رمي متى نجبر ما نوصل مكة إن أزي بوتانو بودرة مسالجة سفي بوتان شو أزي بزينيا أقطعها وي وده ساريس بميوسدو وي وده مسكلا دبا بميوسدو وده كين وده غرا وي وده ساربيت بميوسدو وي وده بولي بميوسدو ثابرو أقطعها ينجرا عند ما رجع ليس كمالتنا من دونه يتكنا ونال This is not fair at all. ساون مدبدب. እንግዲህ እንደሰማችሁት ነው እህታችን ያላትን ኦሬዲ ደረሰባትን ነገር እንደሰማችሁት ነግራናለች። አሁንኛ ሁላችንም የምንፈልገው ኢሚግሬሽን ጋር የሚደረግ ጥረት ይኖራል። አልባትኛ የማናየው ስለዚህ ጥረታቸው ተሳክቶ እኛም ደግሞ ተሳክቶልን አመስጋኝ የምንሆንበት ጊዜ እንዲመጣ ምኞቴ ነው። ሰላም ነው።